ታዊ የምግብ ድጋፍ እየቀረበላቸው አለመሆኑን በኦሮሚያ ክልል በሆሮ ጉድሩ ወለጋ ዞን የሚገኙ ከቀያቸው የተፈናቀሉ ዜጎች ተናገሩ። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን በበኩሉ እስካሁን የኦሮሚያ ክልል ሪፖርት አለማድረጉን ገልጾ ጥያቄው ሲቀርብ በፍጥነት ድጋፍ አቀርባለሁ ብሏል። አለምናዘ ነው። በምራብ ወለጋ ዞን ባቦ ገምቤል ወረዳ ቦኒ ሎችስናና ሶዶቃ በሚባሉ ቀበሌዎች በአማራ ተወላጆች ላይ በተከፈተ ጥቃት ንጹሃን መገደላቸውን መዘገባችን ይታወሳል። በተመሳሳይ በሆሮ ጉድሩ ወለጋ ዞን አቤደንጎሮ ወረዳ ሎምጫ ቀበሌና አካባቢው ዘን መሰረት ባደረገ መልኩ የአማራ ተወላጆች ተገድለዋል። ሀብት ንብረትም ጥቃቱ የተፈቱት ደግሞ ተፈናቅለዋል። እነዚህ ከቀያቸው የተፈናቀሉ ዜጎች በሆሮ ጉድሩ ወለጋ ቱሉጋና ከተማ በቤተክርስቲያንና መስጊዶች ተጠልለው እንደሚገኙ ተናግረዋል። የአካባቢው ማህበረሰብ በማዋጣት እርስ በርሳቸው ከሚያደርጉት መደጋገፍ ባሻገር መንግስት እለታዊ ምግብ ድጋፍ እንዳላቀረበላቸው አማራ ቴሌቪዥን ጋር በስልክ ቆይታ ያደረጉ ተጠቂዎች ገልጸዋል። የተቸገርንበትን ያለቀስንበትን በቅርብ መጥቶ እንደው አቤቱታ የሚሰማን ባገኘን በ20 ሺ በ30 ሺ የሚቆጠር ህዝብ ንብረት ተፈናቅሎ አንድ ላይ እየተተራመሰ ነው ያለ ህዝብ። ህብረተሰቡ ውሃ እየቀዳ ያለውን ሽሮና እንጀራ እያዋጣ ዝም ብሎ ህብረተሰቡ እሱ በሱ እየተደጋገፈ እንደገና አንዳንድ የሚናገረውን ያስራሉ፣ ያው ያስፈራራሉ። መናገርም አልተቻለም። አሁን በጣም ችግር ነው። ለእለቱ ያኑ ራስ በራሳችን እዛው ያለው እንጀራውን ምኑን እያወጣ ስበሱ እየተገዳደፈ ነው። ሌላ ማን ደራሽ አለምና። የታጠቁ ኃይሎች ጥቃት እንዳደረሱባቸው የገለጹት ነዋሪዎቹም ጥቃቱን የሚፈጽሙት የተለያዩ እኩይ ዓላማዎችን አንግቦ መሆኑንም ነግረውናል። ይህንን እኩይ ዓላማ ለማክሸፍ የክልል መንግስታት በቅንጅት ችግሩን ሊፈቱ ይገባልም ብለዋል። በስጋት ላይ ነው ያለው አሁን እንደው መሄጃ እንደው ቅጡ ልም አይኑ እያየ እየታረደ ዝም ብሎ በቃ እንደ ፍየል እየታረደ ያው የአማራ ልጅ የመንግስትን ስም ለማጥፋት እንደገና ደግሞ አሁን ህሊና ለመንካት ለማዳከም ስለሆነ ዞሮ ዞሮ ካርዲን ማለቅ አናልቅም። እዚህ ያለ ነው ብናልቅ ሌላው ሀገር ደህና ይሆናል። ግን የመንግስትን ክፉ ለማስመሰል ምርጫው እንዳይካሄድ ለማደናቀፍ እና ያው በቃ እኛን ለማዳከም ነው እንጂ እንግዲህ ይሄ የሀገር ታሪክን የሚያጠፋ ነው እና ይሄ ነው ብዬ እንደው ልገልጥልህ አልችልም። ክልሎች ከክልሉ ጋር ተቆራቁረው ተገናኝተው ክልልና ክልል መጥቶ የህዝቡን ልቅሶና የህዝቡን ችግር በአሁን በምድር በላይ ያለውን ልቅሶም በተካፈለ ነው። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ ከክልሉ ሪፖርት አልተደረገልንም፣ ከኦሮሚያ ክልል አደጋ ስጋት ስራ አመራር ጋር በመነጋገር ጥያቄ እንደቀረበልን በፍጥነት የተለያዩ ድጋፎችን እናደርጋለንም ብለዋል። አጠቃላይ ችግር በተከሰተ በ72 ሰዓት ውስጥ ምላሽ እንሰጣለን የሚል ነው እንግዲህ ያለን ስታንዳርድ። ስለዚህ እስካሁን ድረስ ባለው እኛ ጋር የደረሰ ጥያቄ የለም። ስለዚህ ጥያቄ እንደደረሰን እናቀርባለን። ሌላ ደግሞ አሁን ሰምተናል፣ ስለሰማን የኦሮሚያ ክልል የአደጋ ስጋት ስራ አመራር ኮሚሽን እንደዚህ አይነት ጥያቄ ከሚዲያ እና ከራሳቸው ከተፈናቃዮች የቀረበ ስለሆነ ይህንን እርዳታ ፈጥናችሁ እንድታቀርቡ መጠየቅ አቅርቡ ብለን እናስተላልፋለን። በቀረበ ጥያቄ እንግዲህ ፈጥነን በተለያዩ አማራጮች እናቀርባለን። ኢትዮጵያ በአባይ ውሃ የመጠቀም መብቷን የሚገድም ማንኛውንም አይነት ስምምነት እንደማትፈርም አስታወቀች። በአፍሪካ ህብረት ማዕቀፍ እየተከናወነ የሚገኘው የኢትዮጵያ ሱዳንና ግብጽ የታላቁ ኢትዮጵያ ህዳሴ ግድብ ድርድር ስለሚቀጥልበት ሁኔታ ለመመካከር በኮንጎ ኪንሻሳ የየሀገራቱ የውጭ ጉዳይና የውሃ ሚኒስትሮች ስብሰባ አካሂደዋል። ኢትዮጵያ ባወጣችው መግለጫ ስብሰባው ያለፉትን ሂደቶች በመገምገም ድርድሩ የሚቀጥልበትን ሂደት ለመወሰን ታስቦ እንደተዘጋጀ ገልጻለች። በስብሰባው መክፈቻ ንግግር ያደረጉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንም በተፋሰሱ ላይ የሰፈነው የታችኛው ሀገራት ብቸኛ ተጠቃሚነት የማስቀጠል ፍላጎት መቀየር ያለበትና በትብብርና በመግባባት ሊወሰን እንደሚገባ ተናግረዋል። ከውጭ ጉዳይ ሚኒስትር የተገኘ መረጃ እንደሚያመለክተው በስብሰባው ሶስቱም ታዛቢዎች ማለትም ደቡብ አፍሪካ፣ አሜሪካና የአውሮፓ ህብረት በታዛቢነት እንዲቀጥሉ ስምምነት ተደርሷል። ኢትዮጵያ ሀገራቱ ሙሉ ባለቤት የሆኑበትንና የአፍሪካ ህብረት ማዕቀፍን የሚያስጠብቅ የድርድር ሂደት በመደገፍ ታዛቢዎች በሶስቱ ሀገራት ስምምነት ሲጠየቁ ብቻ ሀሳብ ማቅረብ ለመቅረብ ተስማምታለች። ግብጽና ሱዳን ታዛቢዎች ከአፍሪካ ህብረት እኩል ተሳትፎ የማድረግ ሚና ሊሰጣቸው ይገባል በሚል ያቀረቡት ሀሳብ ተቀባይነት እንዳላገኘ ተገልጿል።
የሁለቱ ሀገሮች አካሄድ የአፍሪካ ህብረትን ሚና የሚያሳንስ መሆኑ ነው መግለጫው ያመለከተው። በስብሰባው ማጠናቀቂያ በዲሞክራቲክ ሪፐብሊክ ኮንጎ የውጭ ጉዳይ ሚኒስትርና የአፍሪካ ህብረት ስራ አስፈጻሚ ምክር ቤት ሊቀመንበር የቀረበውን ረቂቅ መግለጫ ኢትዮጵያ በመሰረቱ ለመቀበል መስማማቷ ገልጻለች። በአንጻሩ ግብጽና ሱዳን በሁለቱ ቀናት ውይይት ያልተነሱ ጉዳዮች ካልተካተቱ በሚል ረቂቁን አለመቀበላቸውን አስታውቋል። በመሆኑም ሁለቱ ሀገራት የአፍሪካ ህብረት ሂደትን የሚያሳንስና ጉዳዩን ከህብረቱ የሚያወጣ ስትል በመከተል እንዲሁም ምክክር የተደረገባቸውን ጉዳዮች የያዘ መግለጫ አንቀበልም በማለት ድርድሩ አወንታዊ ውጤት እንዳይኖረው እንቅፋት መሆናቸው ተገልጿል። የውጭ ጉዳይ ሚኒስትር መግለጫ ባወጣው መግለጫ እንዳስታወቀው የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዓመት ሙሊት በተያዘለት የጊዜ ሰሌዳ መሰረት እየተከናወነ ነው። ኢትዮጵያ የወቅቱ የአፍሪካ ህብረት ሰብሳቢና የዲሞክራቲክ ሪፐብሊክ ኮንጎ ፕሬዚዳንት ፌሊክስ ሼሴዲኪና ቡድናቸው ድርድሩን ለማስቀጠል ያሳዩት ብርቱ ጥረት በከፍተኛ ክብሮት እንደምትመለከተው በመግለጫው ተጠቅሷል። ትላንት የነበሩ የመነጋገርና በጥቅሻ የመግባባት እሴቶች መናድ እንዲሁም የራስን ጥቅም ማስቀደም አሁናዊ የመነጋገር ልምዳችንን ሰብሯል ሲሉ ምሁራን፣ ፖለቲከኞችና ጋዜጠኞች ተናገሩ። ከአማራ ቴሌቪዥን ጋር ቆይታ ያደረጉ ባለሙያዎች አሁን ላይ እንደ ሀገር ከአፍ በዘለለ ልብ ለልብ መነጋገር ገና አልተጀመረም ይላሉ። ጋሾ ፈንታ መደማመጥማ አንተን ሆነብን ቄንጥ ነው መጀመሪያ መነጋገር እንደው ይቀደም ነው። መደማመጥ ይጎደለው መተሳሰብ ይራቀውና ግለኝነት የተናነቀው የፖለቲካ ባህል ውስጥ ሆነን እንኳን ሀገር ቤተሰብ መምራትም መንገዱ የተቃና አይሆንም። ኢትዮጵያን ለማዘመን ከሁሉም በፊት በኩልነትና ከልብ በመተማመን መነጋገር መደማመጥና ይቅርባይነትን ማስፈን ይጠይቃል። ከራስ በፊት ለሀገር ህልውና መቆም ሲቻል የመነጋገር ፋይዳውና ትርጉሙ በውጤት ይታጀባል። በርግጥስ እየተነጋገርን እየተደማመጥን ነው ወይ ሲል አማራ ሚዲያ ኮርፖሬሽን ዜጎቹን ይጠይቃል። ስፔሻሊ እነዚህ የፖለቲካ አራማጆች ምሁራን መደማመጥ መቻል አለባቸው። እነሱ ካልተግባቡ እኛ ታች ያሉት ማህበረሰቡ ሳይማሩ ያስተማሩን ማህበረሰቡ እኛን እኮ ነው የሚሰሙ። ምሁራን፣ ፖለቲከኞችና የመገናኛ ብዙሃን ባለሙያዎቹ እንደሚሉት ውበታችን የሆነው ልዩነታችን ላለመነጋገራችን ጋሬጣ አድርገው የሚወስዱ አላፍ መሆን፣ ከሀገር ይልቅ የግል ጥቅማቸውን የሚያስቀድሙ ከመብዛት ወደ ጥቂትነት መሻገር፣ መነጋገርና መደማመጥ የጎደለው የፖለቲካና ማህበረ ኢኮኖሚ ለመገንባት ያለው ተሞክሮ ጎጆ ያልወጣው ትልቁ ስብራታችን ነው ይላሉ። የኔ ሀሳብ ብቻ አንደኛ፣ የኔ ብሔር ብቻ አንደኛ፣ የኔ ውቀት ብቻ አንደኛ፣ እኔ ብቻ አንደኛ የሚል ነው ሁሉም በቃ ይዞ የሚመጣው ነገር። መጨረሻ ላይ ግን እኛም ላይ ሲደርስ እኛ ዝም እንዳለን ሁሉ ሳልሳይት ላይ ቢደርስ ወይም አንድ የሆነ ሰው ላይ ቢደርስ እኔን ስላልሆኑ አይናገሩም ማለት ነው። እዚህ ሊቃኖቻችን ላይ ይሄ ይታያል፣ ዝምታ። ምሁራን የሚባሉት አካላት ጋር ፖለቲከኞቻችን ጋር በመደማመጥ ሳይሆን እየተነጋገሩ ያሉት በተቃራኑ ሁሉ የጎበዝ አለቃ ሆኖ ከኔ ጋር ካሉ ከኔ ጠላት ነህ ብለው መሰለፍን ከየት አመጡት የቱ ጋር ነው የጀመረው ያስደነግጣል። ይሄ ከተፈጥሮም ከኢትዮጵያዊነትም ውጪ ነው። ምሁራን አይናፋር ናቸው። ኢትዮጵያ ውስጥ በጣም አይናፋር ናቸው። በግለሰብ ደረጃ የሚንቀሳቀሱ አሉ። አንተም እኔም ጋር ኮመን የሆኑ ሰዎች አሉ፣ አንዳንድ ማለት ነው። ግን የሉም ብዙዎቹ። ትናንት የነበሩን የመነጋገርና በጥቅሻ የመግባባት ሴቶቻችን መናድና ከሀገርና ሕዝብ ደህንነት ይልቅ ለራስ ጥቅም መቆም እያደገ መምጣት አሁናዊ የመነጋገር ልማዳችን ሰብሯል የሚሉት ምሁራን፣ ፖለቲከኞችና ጋዜጠኞች ካፍ በዘለለ ልብ ለልብ መነጋገር ገና አልተጀመረም ይላሉ። ብንነጋገርም በምን ላይ እንደምንነጋገር አናውቅም። አብዛኞቻችን እንነጋገራለን ብለን ስንመጣ ሀሳብ አጀንዳ ሲቀርብ ሀሳብ ላይ ተጣልተን ነው የምንወጣው። ሀሳብ ላይ አይደለም ትኩረታችን፣ ሰው ላይ ነው ትኩረታችን። ብዙም ይናገር አለ፣ ብዙም ይጮህ አለ። እንግዲህ መጮህን እንደ መነጋገር የምናስበው ከሆነ እሱ ነው ከባዱ ነገር። መንግስትም ይጮሃል፣ ህዝቡም ይጮሃል። ከምን ተነስተን ነው ግን? ጩኸት ብቻውን አይደለም፣ ምላስ አይደለም። የምላስ ጫፍ ሳይሆን የልብ ጫፍ ነው ሊያግባባህ የሚችል ብዬ አስባለሁ። ብዙ ሰዎችም እየተሸወዱ ያሉት በዚህ ይመስለኛል። አለመደማመጥ ብቻ ሳይሆን ገና ሳትናገር አፈ የሚያፍኑት እኔ የመጀመሪያዎቹ ታማሚዎች ሁለተኛ ዙር ታማሚ፣ ሶስተኛ ዙር ታማሚ፣ አራተኛ ዙር ታማሚ እያፈሩ እንዳለ ይሰማኛል። አንዱ ሀገርን እንደ ሀገር ማስቀጠል ይፈልጋል፣ ሌላኛው ደግሞ ሰፈሩ ነው ማስቀጠል የሚፈልገው። ሰማዕት መሆን ይፈልጋል፣ ሌላው ደግሞ አይ በቃ ከሌ ሰማዕት ስለሆነ መስዋዕት ስለሚሆን እኔ ደግሞ ሳይጣለሁን እያለ ነው።
እንዴት ብለ ታግባባዋለህ? ይሄን አንድ ትውልድ ብቻ አገር ሊገነባ አይችልም። የገነ ያለፈው የገነባውን ይሄኛው ይቀበላል፣ ይጨምርበታል፣ ያሻሽላል፣ ለሚቀጥለው ትውልድ ያስረክባል። የዱላ አቀበበን ነው። ታዲያ መፍትሄው ምን ይሆን? ሀገርና ህዝብን በማስቀደም ተነጋግሮ ለችግሮቻችን መፍትሄ መስጠት ወይስ መነጋገርን በማንነታችን ሸብበን አሁንም በችግር ውስጥ መኖር? ከጠመንጃ ውጪ፣ ከጉልበት ውጪ፣ ከኃይል ውጪ የሆነ በሐሳብ ተሟክተን የሐሳብ ልዕልና የበላይነት ይዞ ፖለቲካችን በዛ የግድ መመራት መቻል አለበት። ስለዚህ ወንበር የሚያመቁትን መጀመሪያ ለራሳቸው ጥቅም የሚሮጡትን ሰዎች ምሁራን እላቸዋለን ወይ? አይደለም። ምሁራኖቹ ቤታቸው ስላልመጣ ዝም በማለት ይወቀሳሉ። ብዙ መስራት ሲገባቸው ትንሽ የሚሰሩና አጨብጭቡልን ይላሉ። ይሄ ነው ራስክን ካላወቀካየ ስራን ሰርታ አጨብጭቡልኝ ትላለህ። እኔ አሁን በዚህ ጊዜ ሐሳብ በጣም ይጠቅመናል። የትምህርት ፖሊሲው የላሸቀ ነው የሚለኝ ሰው መስማት አልፈልግም። ከዚህ በኋላ የላሸቀውን ትቶ እንዴት እንደሚያቀ ነው ይንገረኝ። ስድስተኛው ሀገራዊ ምርጫ ኢትዮጵያ በብዙ ችግሮች ውስጥ ሆና የሚከናወን በመሆኑ ጥንቃቄ ሊደረግበት እንደሚገባ የወሎ ዩኒቨርሲቲ ምሁራን ተናገሩ። የሀገሪቱ የጸጥታ አካል ከፖለቲካ ወገንተኝነት ነጻ ሆኖ የምርጫውን ሰላማዊነት የማስከበር ኃላፊነቱን እንዲወጣም ምሁራን መክረዋል። አብዮት ከፋለ። በተያዘው ዓመት እንዲካሄድ ቀን የተቆረጠለት ስድስተኛው ሀገር አቀፍ ምርጫም ሀገሪቱ በበርካታ ውስጣዊና ውጫዊ ችግሮችና ተጽዕኖ ውስጥ ሆና የምታካሄደው ምርጫ በመሆኑም ሂደቱን በጥንቃቄ ማጤን ተገቢ ነው ይላሉ። ሐሳባቸውን ለአማራ ሚዲያ ኮርፖሬሽን የሰጡ በወሎ ዩኒቨርሲቲ የሰላምና የልማት ጥናት መምህር ዶክተር አለዩ ውዱ። አሁን ወደ ምርጫ ስንገባ ያለፉ እዳዎችን ይዘን ነው የመጣ ነው። ይህ አለመረጋጋቱ አለ፣ የኢኮኖሚ ችግር አለ። እንደገና የፖለቲካ ትኩሳቱ ሲጨመርበት ነገሮች ወደማንቆጣጠረው ደረጃ እንዳይሄዱ እጅግ ረጋ ብሎ ነገሩ ማሰብ አለበት። ይቺ ጊዜ ለእኛ በጣም ወሳኝ ለኢትዮጵያ ነው። ይቺ ምርጫ በፈቃዳችን የምንፈልገውን ፖለቲካ ድርጅት ወደ ስልጣን የምናመጣበት ነው። ነገር ግን መሆን ያለበት እንዳለፉት የምርጫ ዓመታት አምስት የምርጫ ጊዜያት የተጭበረበረ ኮሮጆ የሚደፋበት ባልሆነ ባልተገባ መንገድ ወደ ስልጣን የሚመጣበት እንደማይሆን እርግጠኛ ሁላችን መሆን አለብን። ይሄ ከሆነ ግን አብዛኛው ነገር ምናልባት አሳፋሪ ሊሆን ይችላል። አሁን በተቻለ መጠን አሸናፊው የህዝብ ድምፅ ያገኘውን የፖለቲካ ኃይል ልክ ሌሎች ሀገሮች እንደሚያደርጉት ሁሉ እንኳን ደስ አለህ ኮንግራጁሌሽን ብለን የምንጨባበጥ መሆን አለበት። ይሄ ማለት ምንድን ነው? ትልቅ ሽፍት የምናሳይበት መሆን አለበት። የምርጫ ትክክለኛነት የሚለካው በውጤቱ ብቻ ሳይሆን ሂደቱ ነውና ከቅድመ እስከ ድህረ ምርጫ ያለው ሂደት ጤናማ ሊሆን እንደሚገባም መምህራኑ አስረድተዋል። ምርጫ ማለት ሂደቱ ነው ወሳኙ እንጂ ውጤቱ አይደለም። በአብዛኛው ውጤቱ ሰምበዲ ኤክሱም ወይ ላሸንፍ ይችላል፣ እዳዝ ማታር። ዋናው ፕሮሰሱ ነው። ቅድመ ምርጫ እየተካሄደ ያለው ነገር ምንድን ነው? ሂደቱ ስፔስ አለ ወይ? ፖለቲካል ስፔሱ በቂ ነበር ወይ? በቂ ፋይናንስ አላቸው ወይ? በቂ ሰፖርት ተደርጎላቸዋል ወይ? ያልሆነ ሳቦታጅ አልተሰራባቸውም ወይ? ይሄ ፕሮሰስ ነጻ ከሆነ ግለሰቦች ኢንቲሚዴት የማይዋረዱበት የማይሸማቀቁበት፣ ምክንያቱም ለዚች ኢትዮጵያ ነው። ማን ነው? ምናልባት የተወሰኑ ሰዎች ጥቅም ሊያገኙ ይችላሉ፣ ግን አሸናፊዋ ኢትዮጵያ መሆን አለበት። በዚህ ምርጫ ፓርቲዎች መሆን የለባቸውም እና ለዚያ ሁላችን እንስራ። የታሪክ ስህተት ተወቃሽ እንዳንሆን አዳራ ለማለት ነው ፈልገው። ታዳጊ ወይም ደግሞ ገና ዲሞክራሲን በመለማመድ ላይ ባሉ ሀገራቶች አንደኛውና ትልቁ ችግር ከምርጫ በኋላ የምርጫን ውጤት ያለመቀበል ችግር አለ። ይሄ አንድ ምርጫ ዲሞክራሲያዊ ከሚያደርጉት መርሆች መካከል አንደኛውና የመጀመሪያው የምርጫን ውጤት መቀበል መቻል ነው። ሰው ተቃዋሚዎችም መንግስትም የምርጫውን ውጤት በጸጋ መቀበል መቻል አለባቸው። የሀገሪቱ የጸጥታ አካልም ከፖለቲካ ተጽዕኖ ነጻ በሆነ መልኩ የምርጫውን ሰላማዊነት በማረጋገጥ ሀገራዊ ኃላፊነቱን ሊወጣ እንደሚገባም አሳስበዋል። ገለልተኛ ሆኖ በአካባቢው ያልሆኑ ስራ ለመስራት የሚቋምጡ ኃይሎች ካሉ እነሱን ሀይ የሚልበት መራጩ ኃይል ያለምንም ፍርሃትና መሸማቀቅ ወደ ምርጫ ቦታ የሚሄድበት፣ ውጤቱም ከታወቀ በኋላ ሁሉም ማንም አሸናፊው ከተገለጸ በምርጫ ቦርድ ከታወቀ በኋላ በግልጽ በሚዲያ ወደ ሌላ ብጥብጥ እንዳይገባ የራሱ ሚና የሚጫወትበት ትልቅ የኃላፊነት የታሪካዊ ኃላፊነት የተቀበለ ኃይል ነው። ይህንን ኃላፊነቱን ከታሪክ ተወቃሽነት ነጻ በሆነ መልኩ
መስራት አለበት የሚፈም በጎሳ የሚያስቡ በማንነት መሰረት አድርገው የተለያየ ስራ የሚሰሩ ምንድነው የጸጥታ አካላት ካሉ ካሁኑ መመከርና መወቀስ አለባቸው ከዚህ ነጻ እንዲሆኑ ወደ ግጭት እንዳያመራ አንደኛ ህዝብ በጥንቃቄ ድምጹ እንዳይዘረፍ ወይም ደግሞ የሰጠው ድምጽ ምን እንደሆነ ማወቅ መቻል አለበት ሁለተኛ መንግስት ራሱ የግኙን ድምጽ መቀበልና ማመን መቻል አለበት እንዲሁም ተቃዋሚዎች ያገኙትን ድምጽ በጸጋ መቀበል ኃላፊነት አለባቸው ምክንያቱም እንደዛ ካልሆነ ወደ ከፋ ብጥብጥ አሁንም ናያትን ትንሽም የልማትና የብልጽግና እንቅስቃሴ ወደ ከፋ አደጋ ውስጥ የሚከትብን ስለሚሆን ሁሉም ኃላፊነቱን መወጣት አለበት ብዬ አምናለሁ። የፖለቲካ ፓርቲዎች በምርጫ ተሳትፏቸው አሸናፊና ተሸናፊ እንደሚኖር ቀድመው በማመን ለሰላማዊ ሽግግር መዘጋጀት እንዳለባቸውም ተመላክቷል። በተደረገላቸው ድጋፍና ክትትል ጥሩ ምርት ያመረቱ መሆኑን በቆጋ መስኖ ልማት ፕሮጀክት ተጠቃሚ የሆኑ አርሶ አደሮች ተናገሩ። በ2013 ዓ.ም የመስኖ ወቅት ከ800,000 በላይ ኩንታል ምርት ለማግኘት እየተሰራ መሆኑንም የቆጋ መስኖ ልማት ፕሮጀክት ጽሕፈት ቤት አስታውቋል። ሰላም ወይ ተናገሩ። በ2013 ዓ.ም የመስኖ ወቅት በቆጋ መስኖ ልማት ፕሮጀክት 5950 ሄክታር መሬት በአዘርትና እንዲሁም በአትክልትና ፍራፍሬ ምርቶች ተሸፍኗል። ከዚህም 800,000 ኩንታል ምርት ለማግኘት እየተሰራ ይገኛል። ቀያው ያው በጣም ደና ነው። ያው አዲት መንግስት ድጋፍ አድርጎልናል። እንጥዘልና የሰጠን ያለ መሬታችን ሸፍነን እንገኛለን። ብቅለቱ በጣም ከበፊቷ የተሻለ በጣም ያለው በክረምቱ የበጋው ሻሊላ የዘንድሮ የመስኖ ስራ ጥሩ ነው። አሁንም ቢሆን ያው አረንጓዴ እንደለበሰ ነው። አሁንም ቢሆን መሬታችን ሙሉ በሙሉ በሰብል ተሸፍኗል። ያው ድንች ወጥቶ አሁንም በቆሎ እየተዘሩ ነው ያሉት። ቃሪያዎችም ደርሰው እየተለቀሙ ነው። ስንዴም ያው እንደመብሰል ብሎ ጋምጋም እያለ ነው። ሽንኩርቶችም ያው ለምግብ ደርሰው ወደ ገበያ እየወጡ ነው። ቲማቲሞቹም እንደዚህ ወደ ገበያ እየቀረቡ ነው። አራት ቀዳ ነው። ያው በቀየው የምታዩት በጣም ባልዋን 40 ኩንታል አገኛለሁ ብዬ አስባለሁ። በዚህ ከሆነ በዚሁ እንቀጥላለን። በዚሁ በስንዴ አዋጫሉ ብዬ አስባለሁ። እንደዚህ ግዝና እንደዚህ ተከታትሎ ውሃ እንደፈለገ ምናምን እናገኝ ከሆነ በጣም በዚህ እንቀጥላለን ብለን እናስባለን። የዘንድሮ የመስኖ ስራ በተደረገላቸው ድጋፍና ክትትል የተሻለ መሆኑን የገለጹት አርሶ አደሮች የግብዓት አቅርቦት ችግር ፈትኗቸው እንደነበርና የውሃ እጥረት ስጋት እንደፈጠረባቸው ተናግረዋል። ማዳበሪያ በጣም እጥረት አለ። ማዳበሪያ እዚህ ላይ እንኳን ግብዓቱ እያነሰ በሌሎች ሀገሮች ደግሞ ለቃቅመን አመጠን ምንጥል ማዳበሪያ ላይ ችግር አለ። በቆጋ መስኖ ልማት ፕሮጀክት 3943 ሄክታር መሬት በስንዴ ሰብል የተሸፈነ ነው። ሌሎች ሰብሎችና አትክልት ላይም በትኩረት እየተሰራ መሆኑን የፕሮጀክቱ ጽህፈት ቤት ስራ አስኪያጅ አቶ አብዮት ብሩ ተናግረዋል። 3590 ሄክታር የሚሆነው በስንዴ ሰብል እንዲሸፈን የተደረገበት ሁኔታ ነው ያለ። ለበጋ የተባይ በሽታ ክስተት በጣም ሰፊ ስለሆነ እሱን ችግር ለመፍታት ሰፊ የሆነ የኬሚካል አቅርቦት እና በወቅቱ ርጭት እንዲካሄድ የማድረግ ስራ የተሰራበት ሁኔታ ነው ያለ። እንግዲህ ከዚህም ወደ 143600 ኩንታል ምርት እንሰበስባለን በሚል ነው እንግዲህ ታቀዶ ወደ ስራ እየተሰራ ያለው ማለት ነው። የነበረው የግብዓት ችግር በሻጭ ሰራተኞች አለመገኘት የተፈጠረ ነው። ከሌሎች አካባቢዎች ግብዓት በማምጣት ለአርሶ አደሩ ለማድረስ ተሰርቷል። የውሃ እጥረት እንዳያጋጥም በወረፋ በማድረግ እንደሚሰሩ አቶ አብዮት ተናግረዋል። ማዳበሪያ አቅርቦት በዚህ ዓመት የተሻለ ነው። አልፎ አልፎ የሻጭ ሰራተኞች ያለመገኘት ችግር ነበረ። እጥረት እንኳ ቢኖር ከሌሎች አካባቢ ላይ ያመጣን በዛ መሰረት የማዳበሪያ እና ሌሎች ግብዓቶች እንዲቀርቡ የተደረገበት ሁኔታ ነው ያለ። ክረምቱ ፈጥኖ ነው የወጣው። በዚህ ምክንያት አርሶ አደሮቹ ማሳቸውን ለማለስለስ ብዙ ውሃ ተለቋል ከግድ። ስለዚህ ብዙ ውሃ ስለባከነ አሁን ወደ መጨረሻ አካባቢ ላይ ውሃ እጥረት ተከስቷል። ውሃ እጥረት ምክንያት ያን ያክል ችግር ተፈጥሯል ብለን አናስብም። በወረፋም ተደርጎ በዛ በደረጃ እየተሰራ ስለሆነ የደረሰ ሰብል አለ። እሱ እየተነሳ በዛ መንገድ ነው እየተሰራ ያለ ማለት ነው። በመስኖ ፕሮጀክቱ ስንዴ፣ ድንች፣ ሽንኩርት፣ ቲማቲምና ሌሎችም ይመረታሉ። በሐይቅ ከተማ በ2012 በጀት ዓመት ከዓለም ባንክ ከክልሉ መንግስትና ከከተማ አስተዳደሩ በተገኘ የ22 ሚሊዮን ብር የተቀናጀ በጀት በተሰሩ የመሰረተ ልማት ስራዎች ተጠቃሚ መሆናቸውን የከተማ ነዋሪዎች ተናግረዋል። ከተማ አስተዳደሩ በ2013 በጀት ዓመትም ከዓለም ባንክ በተመደበለት 37 ሚሊዮን ብር እና ከክልሉ መንግስት ከከተማ አስተዳደሩ በተገኘ ተጨማሪ 23 ሚሊዮን ብር በጀት የተለያዩ የልማት ስራዎችን ማከናወን ጀምሯል። ተስፋ ሞላ። ዋሂሎ ሰፈር በደቡብ ወሎ ዞን የምትገኘው ሐይቅ ከተማ አስተዳደር ውስጥ የሚገኝ አንድ አካባቢ ነው።
ይህ ሰፈር አሁን ላይ ከተሰሩለት የጠኛ ድንጋይ ንጣፍ መንገድና የጎርፍ ማፋሰሻ ቦይ ስራዎች አስቀድሞ ለነዋሪዎች ማህበራዊና ኢኮኖሚያዊ እንቅስቃሴዎች ፈታኝ ነበር አካባቢ ነው። በበጋ ሰዓት አቧራ ነው ይወላል። በክረምት ሰዓት ደግሞ ጭቃ ነው። መንቀሳቀስ አንችልም። ውሃውም ጎርፉ በደንብ አይሄድልንም። ይሄ በዛ አካባቢ ከዛ ከመነሻው ጀምሮ ታች ያው የሚታዩበት ቦታ ድረስ ጭቃማ ቦታ እና በጣም አስቸጋሪ ለህብረተሰቡ መውጫ መግቢያ የማይመች አስቸጋሪ ቦታ ነበረ። ለከተሞች ከሚለቀቀው የዓለም ባንክ ብድርና እርዳታ የሃይቅ ከተማ አስተዳደር ተጠቃሚ መሆን የጀመረችው ከሁለት ዓመታት በፊት ነበር። ከተማዋ ከዓለም ባንክ የሚመደብላትን በጀት ከክልሉ መንግስትና ከራስዋ ከከተማዋ ከሚመደብ በጀት ጋር በማቀናጀት የተለያዩ የመሰረተ ልማት ስራዎችን እያከናወነች ቆይታለች። በ2012 በጀት ዓመትም ከዓለም ባንክ የተመደበላትን 6 ሚሊዮን ብር ከከተማ አስተዳደሩና ከክልሉ መንግስት ከተገኘ ተጨማሪ በጀት ጋር በማቀናጀት የጌጠኛ ድንጋይ ንጣፍ መንገድና የጎርፍ ማፋሰሻ ቦይ ስራዎች መከናወኑን የከተማ ልማትና ቤቶች ኮንስትራክሽን ጽፈት ቤት የኮንስትራክሽን አስተዳደር ባለሙያዋ ወይዘሪት ፋና ብርሃኑ ተናግሯል። ከ600 ሜትር በላይ ሁለት ሳይቶችን ይዘን ማለት ነው የኮብልስቶን ስራ ተሰርቷል። የካናል ስራ ደግሞ 7 ፕሮጀክቶች ናቸው በ1.6 አካባቢ ኪሎ ሜትር ማለት ነው። እንዲሁም የካልቨርት 4 ካልቨርት ስራዎች ተሰርተዋል። በ2012 በጀት አመት የነበረውን መልካም አፈጻጸም መሰረት አድርጎ በ2013 በጀት አመት ከዓለም ባንክ የተመደበለትን 37 ሚሊዮን ብር ከክልሉና ከከተማ አስተዳደሩ ከተመደበው ወደ 23 ሚሊዮን ብር የሚጠጋ በጀት ጋር በማቀናጀት የተለያዩ የልማት ስራዎችን እያከናወነ ይገኛል የሃይቅ ከተማ አስተዳደር። ከ4 ኪሎ ሜትር በላይ የጎርፍ ማፋሰሻ ቦይና በ5 አካባቢዎች የጌጠኛ ድንጋይ ንጣፍ መንገድና ሌሎች የመሰረተ ልማት ስራዎችን የማከናወን እንቅስቃሴም መጀመሩን ለማወቅ ችለናል። ሁሉንም በማከለ መልኩ ተይዟል። ለቅድ ዘንድሮ ማለት ነው ኮብልስቶን አለን፣ ካናል አለ፣ ካልቨርት አለ፣ ግሪነሪ አለ፣ ሼድ አለ፣ እንዲሁም የመንገድ መብራትና ከዛ ውጪ ደግሞ ያው ዓለም ባንክም ስለሚፈቅ የመንገድ ጥገና አጠቃላይ የቶታሉን 10% ይዘናል ማለት ነው ዘንድሮ። በእነዚህ የልማት ስራዎች ተጠቃሚ የሆኑት የዋሂሎ ሰፈር ነዋሪዎችም ከዚህ ቀደም ያጋጥማቸው የነበረው ችግር መፈታቱን ተናግሯል። በጣም ምቹ ሆኖልናል። እንደ ልባችን እንወጣለን እንገባለን። አካባቢያችን አምሯል። ውሃም ጎርፍ ሲኖር እንደ ልቦ ይሄዳል። ቆንጆ ነው። በጣም ተመችቶናል። ዋናው አስፓልት ጋር ወርደን በእግራችን ነበር የምንመጣው። አሁን ቤታችን ድረስ ባጃጆች እየገቡ እየተጠቀምን ነው ያለው። በዓለም ባንክ በክልሉ መንግስትና በከተማ አስተዳደሩ የተቀናጀ በጀት የተጀመሩት የተለያዩ የመሰረተ ልማት ስራዎችም እስከ ሰኔ 2013 ዓመተ ምህረት ድረስ ሊጠናቀቁ እንደሚችሉ ያገኘነው መረጃ ያመለክታል። Oh,